ባለፈው ሰሞን የህግ የበላይነት ለሀገራዊ ልማት የተሰኘ መጽሐፍ ተመርቆ ነበር ጸሐፊው አበረ አዳሙ መኮንን ሲሆኑ ተርጓሚው ሙልጌታ ይታየው ደርሰ ይባላሉ መጽሐፉ የታተመው በአባይ ህትመትና የወረቀት ፓኬጅን ፋብሪካ ነው ጸሐፊው አበረ አዳሙ መኮንን በትምህርትም በሥራ ልምድም ያገኙት እውቀት ላይ ተመስርተው የጻፎት በመሆኑ እጅግ አስፈላጊና ውድ መጽሐፍ ነው ብለን እናምናለን በላይነት ትላንትም ዛሬም በሀገራችን የሚጮህለትና ትግል የሚደረግለት ጉዳይ ነውና ዛሬ ከመጽሐፉ ጥቂት መስመሮችን አብረን እንመለከታለን ለጸሐፊው ለተርጓሚውና ለአታሚው በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬ ተያዘለ ምስጋና እናቀርባለን በአንድ ሀገር ውስጥ የህግ የበላይነት ስለመኖሩ ማረጋገጫ የሚሆኑ አላባውያን የተለያዩ ቢሆኑም በአለም አቀፍ ደረጃ የህግ የበላይነትን የሚያከብሩ ሀገራትን ደረጃ የሚያወጣው አለም አቀፉ የፍት ማስፈን የዕቅድ ፕሮጀክት የሚጠቀምባቸው አምስት ነጥቦች አሉ እነርሱም ሀ በህግ የተገደበ የመንግሥት ሥልጣን ለህጋዊነት ሐመርሃ ገለልተኛና ነፃ የዳኝነት አካል መ ሰብአዊና ዲሞክራሲያዊ መብቶች መከበር ሰ ሰላምና ደህንነት ናቸው እነዚህን በዝርዝር እንያቸው ይላሉ ጸሐፊው አበራዳሙ መኮንን ሀ በሕግ የተገደበ የመንግሥት ሥልጣን መንግሥት የባለሥልጣናቱንና እንደ ራሴዎቹን ሥልጣን መገደብ ወይም መወስን አለበት የሚለው የሕግ የበላይነት መለኪያ መስፈርት ከሁለት ሺህ ዓመት በፊት ጀምሮ ሲቀነቀን የነበረ ነው ዋና ዓላማውም መንግሥት በዘፈቀደ የዜጎችን መብት በመጨፍለቅ ጨቋኝና አምባገነን እንዳይሆን ለመከላከል ነው መንግሥት ሥልጣኑ ሲጠቀም የአገርና የዜጎችን ሰላም ደህንነትና መብት አክብሮ ለማስከበር በሚያስችል መልኩ መሆን ይገባዋል ይህን ከተቃረነ በሕግ ተጠያቂ እንደሚሆን ይታመናል ሕጉን ለመቀየር ወይም ለማሻሻል ፍላጎት ቢያድርበት እንኳን ህግ የማውጣትን ስልጣን የሚገድቡ ወሰኖችን በመጣስ ሊሆን አይገባም ህግ አውጩ ሕግ ህግ ወይም ህግ አስፈጻሚው የሚወስነው ውሳኔ ወይም ህግ ተርጓሚው የሚተረጉመውን ህግ ሲተረጉም ሕገ መንግሥታዊ ድንጋጌዎችን በማክበር እንዲሆን በባለሥልጣናቱ ላይ ገደብ አስቀምጧል ይህን ገደብ የጣሰ ህግ ውሳኔ እና የህግ ትርጉም ተፈጻሚነት የለውም እዚህም የመንግሥት አካላት በሕግ በተሰጣቸው ሥልጣን ብቻ እየሠሩ ስለ መሆኑ ግልጽነትና ተጠያቂነት የሚያሰፍን ቁጥጥር ማድረጊያ መንገድ ሊኖር ይገባል ሕግ ማውጣትና መተግበር የተለያዩ ጉዳዮች ናቸው ኢትዮጵያ ሕግ በማውጣትና በርካታ የዓለም አቀፍ ተቋማትን ሕጎች ተቀብላ አጽድቃለች። ነገር ግን የመንግሥት ሥልጣን ብዙውን ጊዜ በሕግ የተገደበ አይደለም ለዚህም እንደ አብነት በኢህአዲግ ጊዜ የነበረውን የሰብአዊ መብቶች ጥሰትና መንግሥትም አምኖ የተቀበለውን ክፍተት መጥቀስ ይቻላል አሁንም ቢሆን ከሰብአዊነትና ከሀገር ይልቅ ቅድሚያ ለብሔር የሚለው ፍልስፍና መንግሥት ሥልጣን እንዲተላለፍ እያደረገው ስለሆነ ሊታሰብበት ይገባል ለሕጋዊነት የሕግ የበላይነት ማረጋገጫ ከሚሆኑ ጉዳዮች መካከል አንዱ የሕጋዊነት መርህ ነው መርሁም አንድ ህግ ተረቆና ጸድቆ ተግባር ላይ በሚውልበት ወቅት ተደራሽ መሆኑ ህጉ ግልጽና በቀላሉ የሚረዱት መሆኑ ተገማች በሁሉም አካላት ላይ በኩል ተፈጻሚነት ያለው መሆኑና ማስፈጸሚያ ስርዓትና ተቋም የተበጀለት መሆኑ የሚሉ ናቸው አንድ የሕግ ሥርዓት እነዚህም መስፈርቶች የማያሟላ ከሆነ መንግሥትና ዜጎች ለሕጉ ይገዛሉ ተብሎ አይጠበቅም ምክንያቱም መሮዎች መከበራቸው ዜጎች ባልወጣ ህግ እንዳይቀጡና የወጡትንም ህጎች አክብረው እለት ተዕለት ሕይወታቸውን እንዲመሩ ያደርጋል ሕጉም ተገማች በመሆኑ በዜጎችና በመንግሥት መካከል ያለው ግንኙነት ሰላማዊ እንዲሆን ያግዛል ምክንያቱም ሁሉም ግዴታውና መብቱን ጠብቆ እንዲንቀሳቀስ ያስችለዋል ለምሳሌ የውል ሕግ በመኖሩ ዜጎች ያለ ሥጋት በነጻነት እንዲገበያዩ ዋስትና ይሰጣል ውሉን ያላከበረ ተገዶ እንዲፈጽም ወይም ካሳ እንዲከፍል ይደረጋል ይህ ደግሞ ለሌላኛው ወገን ዋስትና ይሆናል የንብረት ሕግም ዜጎች ገንዘባቸውን እውቀታቸውንና ጉልበታቸውን አውጥተው ያፈሩትን ንብረት በነጻነት እንዲጠቀሙ ጥበቃ ያደርጋል ሕጎች ለዜጎች የኢኮኖሚ ነጻነትና ልዕልና እንዲሁም የማኅበራዊ ፍትሕን የሚያሰፍኑ መሆን አለባቸው በርካቶች ሕጉን በመተላለፍ ወይም የሕግ ተቋማቱ መሥራት ያለባቸውን ባለመሥራታቸው በርካታ ገንዘብና ጊዜ ሲባክን ይታያል በአሁኑ ሰዓት እየታየ ያለው ሕጉ ሳይሆን የብሔር ግንኙነትና ተረኝነት ነው ለዚህ በአሁኑ ሰዓት በአዲስ አበባ ከተማ ያለውን ሁኔታ መመልከት በቂ ነው ለ 27 ዓመታት አብዛኞቹ ተቋማት የተወረሩት በአንድ ብሔር ሰዎች ነበር ይህ በአንድ ዓመት ተኩል ብቻ በሌላ ብሔር ተተክቷል ይህም ተቋማቱን በሕግ ለማጠናከር ከመሞከር ይልቅ የራስን ብሔር ብቻ በየተቋማቱ በመሰግሰግ ሕጉን ሽባ በማድረግ የሀገሪቱን ሀብትና ንብረት በጥቂቶች እጅ የማስገባቱን ሥራ ማስቀጠል ነው ይህ በየክልሉ በተለያየ መልኩ ይታያል እየሰፋም ነው መቼውን ሕግ የሚከበረው ሀመርዋ ገለልተኛና ነፃ የዳኝነት አካል ነፃ የሆነ ፍርድ ቤት የህግ የበላይነት መሠረታዊ ገጽታና ለዲሞክራሲያዊ ስርዓት መኖር ቅድመ ሁኔታ ነው የዲሞክራሲያዊ ስርዓት ዋነኛው ባህሪ ደግሞ የሰብአዊ መብቶች መከበርና መረጋገጥ ነው መሠረታዊ መብቶችና ነፃነቶች በሕገ መንግሥት ወይም በሌላ ሕግ መደንገጋቸው ብቻ በራሱ ለመብቶች መረጋገጥ ዋስትና ሊሆን አይችልም እነዚህ መብቶች እውን የሆኑ ዘንድ ነጻ ፍርድ ቤት መኖር አለበት ነጻነት የሌለው ፍርድ ቤት የሰዎችን መሠረታዊና ሰብአዊ መብቶችን ማረጋገጥ አይችልም ላም ባሏለበት ኩበት ለቀማ ይሆናል የሕግ የበላይነት እንዲረጋገጥ በዜጎችና በመንግሥት እርስ በርስ በግለሰቦች መካከል ባሉ ግንኙነቶች ሳቢያ የሚነሱ የፍትሐ ብሔር ወይም ወንጀል ክርክሮችን ገለልተኛና ነፃ ሆኖ ልባት ሊሰጥ የሚችል ፍርድ ቤት መኖር አለበት የህግ የበላይነት ባልተረጋገጠበት ሁኔታ ደግሞ ዲሞክራሲያዊ ስርዓት ግንባታና መልካም አስተዳደር እውን ለማድረግ አይታሰብም ሰላምና ዘላቂ ልማትም ዋስና አይኖራቸውም። የዳኝነት ነፃነት መዋለነ ለማፍሰስ ለኢንቨስትመንትና ለምጣኔ ሀብት ልማት መሠረት ነው ባለሀብቱ በፍርድ ቤቶች ላይ እምነት እንዲኖረው በአንድ አገር ውስጥ የዳኝነት ነጻነት መስፈንና መረጋገጥ ወሳኝ ነው መ ሰላምና ደህንነት የአንድ አገር መንግስትና ህዝብ ሰላም ደህንነት ስርዓት መብትና ጥቅም መከበርና መረጋገጥ የህግ የበላይነት ዋነኛ ገጽታዎች ናቸው ዘላቂ ዋስትና ያለው ሰላም ለማረጋገጥ የሚቻለው በአገራዊ ደህንነትና በህዝብ ጥቅም ላይ የሚከሰቱና ሊከሰቱ ይችላሉ ተብለው የሚታሰቡ ጉዳዮችን በመከላከል ነው የሕግ የበላይነት ሲባል በግለሰቦች ደህንነትና መብት ላይ የሚፈጸሙ የወንጀል ድርጊቶችና ሴራዎችን አስቀድሞ መከላከልና ወንጀሎቹ ከተፈጸሙ በኋላም አጥፊዎችን በሕግ ሥርዓት ተከታትሎ ለፍርድ ማቅረብ ማለት ነው የሕግ የበላይነት ማለት የመንግሥት ባለሥልጣናት የፖለቲካ ድርጅቶች የንግድ ድርጅቶች ሌሎች ማኅበራትና ማንኛውም ሰው የዕለት ተለት እንቅስቃሴውን ሆን በሕገ በሌሎች የሕግ ማዕቀፎችና ድንጋጌዎች መሠረት የማከናወን የዳበረ ባህል ሲኖራቸው ነው በዚህም የምርጫ ውድድሮችን ጨምሮ ሌሎች ምጣኔ ሀብታዊ ፖለቲካዊና ማኅበራዊ እንቅስቃሴዎች ሕግና ሥርዓትን መሠረት በማድረግ የሚፈጸሙ ይሆናሉ መንግሥት ሰላምና ደህንነት ለማስጠበቅ ጉልበትን የመጠቀም ብቸኛ መብት አለሁ ነገር ግን ከሕግ ከተፈቀደ ውጪ ዜጎች ወይም ሌሎች አካላት መብታቸውን ለማስከበር ኃይል የመጠቀም መብት የላቸውም። መንግሥት ግን ሀገረ መንግሥቱ የቆመበትን ሥርዓትና ደህንነት ማስከበር አለበት ይህ ሲባል ወንጀል ከመፈጸሙ በፊት የመከላከል ሥራ መሥራት ፖለቲካዊ ግጭቶችን ሽብርተኝነትን አለመረጋጋትን በታጠቁ ኃይሎች መካከል የሚደረግ ግጭትን ውጤታማ በሆነ መልኩ መቀነስና መደበኛውን የህግ ማስከበር ስርዓት በተከተለ አካሄድ እርምጃ መውሰድ ተገቢ ነው እነዚህ ሁሉ ተፈጸሙ ማለት ደግሞ የህግ በላይነት ለአንድ ሀገር ዘላቂና ወለንተናዊ ልማት መረጋገጥ የሚያመጣውን ፋይዳ በመረዳት መሠረት ተጣለ ማለት ነው ሰ ሰብአዊ መብቶችና ነጻነቶች መከበር ሰብአዊ መብቶችና ነጻነቶች ከሰው ልጅ ተፈጥሮ የመነጩ የማይጣሱና የማይገፈፉ ናቸው በሀገራችን ህገ መንግሥት የዜጎች ሰብአዊና ዲሞክራሲያዊ መብቶች የሚከበሩ ስለ መሆኑ በመሠረታዊ መርህነት ተደንግጓል በማንኛውም ደረጃ የሚገኝ የፌዴራል መንግሥት ባለሥልጣን የክልል ሕግ አውጪ አስፈጻሚና የዳኝነት አካል በሕገ መንግሥቱ ምዕራፍ ሦስት የተካተቱ የሰብአዊ መብትና መሰረታዊ የነጻነት ድንጋጌዎችን የማክበርና የማስከበር ኃላፊነትና ግዴታ አለባቸው መንግሥት ሰብአዊ መብቶችን የማክበርና የማስከበር ግዴታ የሚያወጣው አስፈላጊውን የሕግ የአስተዳደርና ሌሎች እርምጃዎችን በመውሰድ ነው መንግሥት ከዜጎቹ ጋር ባለው የቀጥታ ግንኙነት እንዲሁም ዜጎች ባላቸው የእርስ በርስ ግንኙነት አንዱ የሌላውን መብት የማክበር ግዴታ አለበት በመሆኑም የመንግሥት ባለሥልጣናትና ሠራተኞች ሥልጣንና ኃላፊነታቸውን አላግባብና ከሕግ ውጪ በመጠቀም የሚፈጽሙትን የሰብአዊ መብት ጥሰት እንዲያቆሙ ትምህርትና ሥልጠና መስጠት ያስፈልጋል ይሁን እንጂ በአገራችን ትልቅ ችግር እየሆነ የመጣው በተለያዩ ክልሎች የሚገኙ ሕዝቦች አንዱ ነዋሪ ሌላው ሰፋሪ የተባለ መከፋፈሉና መንግሥት ይህን የሚያዩበት ዐይንም የዚያው የዘረኝነት መነጽር መሆኑ ነው ነገር ግን መንግስት ከተባለ የሀገር ካባ እንጂ የክልል ወይም የብሔር ካባ ለብሶ አንዱን ልጅ ሌላውን የእንጀራ ልጅ የማድረግ ሂደቱን በእጅጉ ከሰብአዊ መብቶች ጋር የሚጋጭ በመሆኑ መንግስት ልዩ ትኩረት ሰጥቶ ሊሠራበት ይገባል በተጨማሪም ሰዎች ባላቸው የጎንዮሽ ግንኙነት አንዱ የሌላውን መብትና ነጻነት የሚጥሱ ድርጊቶች እንዳይፈጽሙ ፈጽመው ከተገኙም የወንጀል ተጠያቂነትና ኃላፊነት የሚያስከትሉ ድርጊቶች መሆናቸውን መደንገግ ያስፈልጋል ጥሰቱ ተፈጽሞ ሲገኝ በተሟላ ሁኔታ በወንጀል ፍትሕ ሥርዓቱ እንዲፈጸም በማድረግ መንግሥት ሰብአዊ መብት የማክበርና የማስከበር ግዴታውን መወጣት ይኖርበታል ሕዝቡም በተጓዳኝ የሰብአዊ መብቶቹን ለማስከበር መከበር የሚገባቸውን ሕጎች ማወቅና ሁሉም ነገር በሕግ የበላይነት የሚፈጸም መሆኑን መገንዘብ ይኖርበታል ይላል ያበራዳሙ የሕግ የበላይነትና ለሀገራዊ ልማት መጽሐፍ ሕግና ተቋማት በአገር ግንባታ ሂደት በሚል ርዕስር እነዚህን ነጥቦች አስፍሯል የሕግ የበላይነትን ማስከበር የየትኛውም ሀገር መንግሥታት ተቀዳሚ ተግባር የሚሆነው የአገርን ሕሉና አስጠብቆ ለማስቀጠል ወሳኝ ቅድመ ሁኔታ በመሆኑ ነው በተለይ በጀማሪ ወይም ታዳጊ የዲሞክራሲ ስርዓት ግንባታ ሂደት ውስጥ ባሉ አገራት የሕግ የበላይነት ጉዳይ ትልቁን ቦታ ይይዛል የሕግ የበላይነት ከሌለ አስተማማኝና ዘላቂ የሆነ ስርዓት መገንባት አይቻልም የሕግ የበላይነት የሚረጋገጠው ደግሞ ጠንካራ የሕግ የበላይነትን የሚሸከሙ ተቋማት ሲገነቡና የተቋሙን ተግባርና ኃላፊነት የሚወስድ ዜጋ ሲኖር ነው የሕግ የበላይነት በሌለበት ሁሉ ሀገር የግለሰቦች በፍንጫ ስልጣን ያምባገነኖችና የመዝባሪዎች መሸሸጊያ ይሆናል የሕግ የበላይነት በሌለበት ወይም በላላበት ሁኔታ ሥርዓት አልበኝነት ይነግሣል የሀገር ሰላም ይናወጣል ዜጎች በሚኖሩበት አካባቢና ሀገር ነጻነት ተሰምቷቸው እንዳይኖሩ በማድረግ የዕለት ዕለት ሕይወትን ሳይቀር ያናጋል በአገራችን ባለፉት ዓመታት የነበሩትን ችግሮች ስንመለከት የሕግ የበላይነት ዋጋ በማጣቱ የተከሰቱ ናቸው ብሎ መደምደም ይቻላል በሕገ መንግሥቱ በግልጽ እንደ ተደነገገው የመንግሥት አሰራር ግልጽነትና ተጠያቂነት እንዲሁም የሕግ የበላይነትን በሚያሰፍን መልኩ መሆን እንደሚገባው ተገልጧል ነገር ግን ይህ በአግባቡ ባለመተግበሩ የሕዝብ ሀብትና ንብረት ለመዝባሪዎች ተጋላጭ እንዲሆን አድርጎታል እነዚህ ችግሮች ደረጃ በደረጃ መፈታት የሚችሉት በዲሞክራሲያዊ መንገድ በመነጋገር ነው ለዚህ ደግሞ የሕግ የበላይነት መከበር አለበት የሕግ የበላይነት ሲከበር እየተከፈተ ባለው የፖለቲካ ምህዳር ውስጥ በእኩልነት መንቀሳቀስ ይቻላል ዜጎች ሐሳባቸውን በነጻነት ይገልጻሉ ሰብአዊ መብቶቻቸው ይከበራሉ ሕግ ወጥነትና ሥርዓት አልበኝነት በሕግ አደብ ይገዛሉ የጸጥታና የደህንነት ኃይሎች ሥራቸውን በገለልተኝነት ያከናውናሉ በፖለቲካው ምህዳር ውስጥ የሚሳተፉ ኃይሎች በሙሉ ሕግን አክብረው ይንቀሳቀሳሉ ህግ አውጪው ተርጓሚውና አስፈጻሚው የእርስ በርስ ቁጥጥር እያደረጉ በመናበብ ይሰራሉ ዜጎች በህግ ፊት እኩል እንደሚሆኑ ሁሉ እኩል ተጠያቂነት ይኖርባቸዋል ከዚህ ውጪ በጉልበት ለመንቀሳቀስ የሚፈልግ ካለ በህግ ቋንቋ ሥርዓት እንዲይዝ ይደረጋል ይህ ዐይነቱ ሂደት በአግባቡ ሲከናወን በኢትዮጵያ ምድር ነጻ ዲሞክራሲያዊ ፍትሐዊና ሰላማዊ ምርጫ ተካሂዶ በሕዝብ ይንታ ያገኘ የፖለቲካ ፓርቲ አገር የማስተዳደር ሥልጣኑን ይረከባል በአሁኑ ጊዜ ለወጣቶች ሥራ ፈጠራ ልዩ ትኩረት ክትትልና የማያቋረጥ ድጋፍ ካልተደረገ ለማኅበራዊ ቀውስ ይዳረጋሉ ምክንያቱም በተለያዩ ጫናዎች ሳቢያ መረጋጋት የተሳናቸውና ግራ የገባቸው ወጣቶች በስተዋል በዚህም በተለያዩ አካባቢዎች በግል እርሻዎች ማሽኖችና መጋዘኖች ላይ በተፈጸሙ ጥቃቶች ከፍተኛ ጉዳቶች ደርሰዋል የአገሪቱ ሰላም ሲቃወስና ትርምስ ሲፈጠር የአገር ውስጥም ሆነ የውጭ መዋለ ነዋያ አፍሳሾች እጅና እግራቸውን ይሰበስባሉ በዚህም ኢኮኖሚው ደቆና ሀገር ተፈረካክሶ የነውጠኞችና የሥርዓተ አልበኞች መጫዋቻ ይሆናል ይህ ወቅት ደግሞ ምልክቶችን እያሳየ ስለሆነ ጥብቅ የሆነ የመልካም አስተዳደርና የህግ የበላይነት የሰፈነበት ስርዓት ያስፈልጋል ለዚህ ዋናው መሳሪያው ህግና የህግ የበላይነትን ማረጋገጥ ብቻ ነው የህግ የበላይነት ካልተረጋገጠ በብሔራዊ ደረጃ መበልጸግና መሰልጠን አይታሰብም ዲሞክራሲያዊ መብቶች ችግርና ሰብአዊ መብቶች በጠራራ ፀሐይ ይጣሳሉ ይህን ሁኔታ ከቅርብ ጊዜ ወዲህ በተግባር ተመልክተናል ሰዎች በዘራቸው ብቻ ከመኖሪያ ቤታቸው እየተጎተቱ ተገለዋል መኖሪያቸውና ቤተ እምነቶቻቸው ተቃጥለዋል በርካታ ደሃ ዜጎች ያለ ኃጢአታቸው ተደብድበዋል ከቀያቸው ተፈናቅለዋል ንብረታቸውን ተዘርፈዋል አገሩ የእኛ ብቻ ነው ብለው ያሰቡ ወይም እንደዚያ የተነገራቸው አካላት በዘር ወይም በቋንቋ ወይም ባስተሳሰብ ተለይተውናል እኛን አይመስሉም ያሏቸውን አናሳ ወገኖች እንደፈለጉ ሲያጠቁ ሲዘርፉና ሲያዘርፉ ተመልክተናል ለዜጎች ደህንነት አለመከበር የመጀመሪያው ተጠያቂ ደግሞ መንግስት ይሁን እንጂ ህብረተሰቡም ኃላፊነት ሊወስድ ይገባል የህብረተሰቡና የመንግሥትን ኃላፊነት ለማሳደግ ደግሞ የሕግ የበላይነትና ልማት በቀጣይነት እንዲረጋገጥ በመንግስትና በዜጎች መካከል መልካም ግንኙነትና መግባባት መፍጠር ያስፈልጋል ይያለ ይከተላል አዳሙ መኮንን የሕግ በላይነት ለሀገራዊ ልማት መጽሐፍ